አጫጭር መረጃዎች ይኖሩናል። የአውሮፓ ዋንጫ ማጣሪያ ጨዋታዎች አሉ። አሁን የሀገራት ጨዋታዎች ነው እየተደረገ የሚገኘው። የወዳጅነት ጨዋታዎች አሉ። የዓለም ዋንጫ ማጣሪያ በኤዥያ ሀገራት እየተደረገ ይገኛል። እነዚህን እንመለከታለን። እነዚህና ሌሎች አጫጭር መረጃዎችን ይዘናል። አርማጮቻችን እንግዲህ እስከመጨረሻው ድረስ ከኛ ጋር ቆይታ እንደያ ኢትዮጵያ ብሔራዊ ቡድን እናስቀድማለን። በኢትዮጵያ ብሔራዊ ቡድን እንግዲህ ከሌሴቶ ጋር የወዳጅነት ጨዋታዎችን ያደርጋል። ሁለት የወዳጅነት ጨዋታዎችን ያደርጋል ዛሬ አሙስና ሁለት ነው የወዳጅነት ጨዋታዎችን የሚያደርገው በአዲስ አበባ ስቴዲየም። አሰልጣኝ ገብረ መድናይሌ 26 ተጫዋቾችን መምረጣቸውን ካሳወቁ በኋላ ከሰኞ ጀምሮ እነዚህ 26 ተጫዋቾች ለምምት ሲያደርጉ ቆይቷል። ሁሉም ተጫዋቾች ስካውም ባሉ መረጃ መሰረት ጥሩ ሁኔታ ላይ እንደሚገኙ ነው ማወቅ የቻለው። የሌሴቶ ቡድንም ትላንትና ለመመዱን ማድረጉን እንደዚሁ አውቀናል። የወዳጅነት ጨዋታዎቹ በፊፋ የተመዘገቡ መሆናቸውን የኢትዮጵያ እግር ኳስ ፌዴሬሽን አስተውቋል። ምን ማለት ነው? በፊፋ የሚመዘገብ ከሆነ ነጥብ ያዘለታል ማለት ነው። በወራይ የሀገራት የእግር ኳስ ደረጃ ላይ ነጥብ ይመዘገባል ማለት ነው። በፊፋ አውቀና ከሌሎ ግን ነጥብ አይመዘገብም እንዳልተጫወትክ ነው የሚቆጠረውና ለዛ ነው በፊፋ የተመዘገበ ጨዋታ ነው ከተባለ ነጥብ የሚያዝለት ነው። በዓለም የሀገራት የእግር ኳስ ደረጃው ሲወጡ እዛ ላይ የምታስመዘገበው የጨዋታው ውጤት የራሱ ድርሻ ይኖረዋል። በወራዊ ደረጃው ላይ የጅቡቲ ዳኞች ናቸው ይሄንን ጨዋታ የሚመሩት። ሶስቱም አራቱም የጅቡቲ ዳኞች ናቸው። ጨዋታው ቀን 9 ሰዓት ላይ ነው የሚደረገው አዲስ አበባ ስቴዲየም ላይ። ቀደም ብዬ እንደተናገርኩት በጨዋታው ለት በስቴዲየም ውስጥ ገብተው መመልከት የሚችሉት የስፖርት ጋዜጠኞችና ጥሪ የተደረገላቸው እንግዶች ብቻ እንደሆኑ ነው መረጃውን ያገኘሁት። ከዛ ውጪ ግን ሌሎች ተመልካቾች በቀጥታ በፌዴሬሽኑ ዩቲዩብ ገጽ ላይ የጨዋታውን እንቅስቃሴ መመልከት ይችላሉ ነው የተባለው። አሰልጣኝ ገብረ መድና ኃይሌ ብሔራዊ ቡድን ከተረከቡ በኋላ ሶስተኛና አራተኛ ጨዋታቸውን ነው ከሌሴቶ ጋር ዛሬና እሁድ የሚያከናውኑት። አስቀድሞ ሁለት ጨዋታዎችን አድርገዋል። በዓለም ዋንጫ ማጣሪያ ከቡርኪና ፋሶ እና ከሴራሊዮን ጋር እንዳደረጉ የሚታወቅ ነው። በቡርኪና ፋሶ 3-0 ብሔራዊ ቡድን ተሸንፏል። ከዛ በተጨማሪ ከሴራሊዮን ጋር በነበራቸው ጨዋታ ያለ ግብ እንዳጠናቀቁም የሚታወስ ነው። እንግዲህ የዓለም ዋንጫ ማጣሪያቸውን ሶስተኛና አራተኛውን ጨዋታ ደግሞ በቀጣይ ሰኔ ላይ ነው የሚያከናውኑት ከጊኒቢሳው እና ከጅቡቲ ጋር ሰኔ ላይ ሁለቱን የዓለም ዋንጫ ማጣሪያ ጨዋታዎችን ከሜዳ ውጪ የሚያከናውን ነው የሚሆነው። እንግዲህ የአቋም መፍትሻ ጨዋታው የኢትዮጵያ ብሔራዊ ቡድን አሁን ያለበት ደረጃ ምን ይመስላል? በተለይ ደግሞ በርከት ያሉ ተጫዋቾች አዳዲስ ተጫዋቾች ብሔራዊ ቡድኑን ተቀላቅለዋል። በቀጣይ አሰልጣኙ ሊሰራ ላሰበው የብሔራዊ ቡድን ገንባታ የሚኖረው አስተዋጽኦ ከፍ ያለ ነው። እንዲያሉ የወዳጅነት ጨዋታዎች የትኛውን ክፍል የበለጠ ማጠናከር አለብኝ፣ የትኛው ማስተካከል አለብኝ፣ የትኛውን ተጫዋች የተለየ ሚና ከነበረው ሚና የተለየ ሚና ወይም ሚናውን ቀይሬ መስጠት ይኖርብኛል፣ ወይም የትኛው ቦታ ማጫወት ያስፈልገኛል፣ ባጫወተው የትኛው ቦታ ስኬታማ ሆናለሁ፣ እንደ ቡድን የሚኖረውን ጭምር ሁኔታ ተመልክተው በደንብ ማስተካከያዎችን የሚያደርጉባቸው ጨዋታዎች ናቸው እነዚህ የወዳጅነት ጨዋታዎች። ወደ ዋናው የነጥብ ጨዋታ ከመሸጋገር በፊት የሚደረጉ ጨዋታዎች እና ዛሬ 9 ሰዓት ላይ የኢትዮጵያ ብሔራዊ ቡድን ከሌሴቶ ጋር ጨዋታቸውን የሚያደርጉ ይሆናል። ለጋዜጠኞች ጥሩ ነገር ሁለት ነገሮች ነው ተመልክተን ልንወጣ የምንችለው። አንደኛው የብሔራዊ ቡድኑን እንቅስቃሴ እንመለከታለን። የተጫዋቾችን ፐርፎርማንስ ሜዳ ላይ ያላቸውን ከተከላካይ ስካትኪ ድረስ እና አጠቃላይ የአሰልጣኙን የጨዋታ መንገድን በደንብ የምንመለከትበት ነው። ከዛ በተጨማሪ ግን ስቴዲየሙንም በዛውን ጎብኘዋል። የእግራ መንገዱን ለረጅም ወራት ኦልሞስት 40 ወር ይሆናል ጨዋታ ካስተናገደ ነይን ስቴዲየም የምንመለከትበት አጋጣሚ ተፈጥሯል ማለት ነው። እስካሁን ያለው የድሳት አጠቃላይ እንቅስቃሴ ምን ይመስላል? የትኛው ቦታ ላይ ይቀራል? የትኛው ቦታ ላይ ደግሞ ሙሉ በሙሉ ተጠናቋል? ታድሷል የተባለው የድሳቱ ሁኔታስ ምን ይመስላል የሚለውን በተለይ ለጋዜጠኞች ነው ወይ ቀረጻ የሚያደርጉ ካሜራማኖች ይኖራሉና ካሜራማኖች የሚቀመጡባቸው ቦታዎች፣ ጋዜጠኞች የሚቀመጡባቸው ቦታዎች ምቹ ናቸው ወይ ጨዋታን ለመከታተል? እነዚህ በደንብ
من نائبت أقطع منه يمفتر نا ترى أقطع منه بينه يمسبه سلزي خلت نجروتشن أسبه إنه وده الزاوية أديس أبستيريم يمنجبه ليلا يوم رجعتشن منه أفريقيا جواتوتشن يتملكها تقدينه أسرع سوستينيو يا أفريقيا جواتوتش كان أكرهلي يتكنا وننو يميكينيو تلانتنا يتدرجو يفتصامي وده دروش نبرو بحياة كيلومتر يرمجا وده دربوندنا بسيت ميدالية مغنيت شلنال بندوتشو مسكنا واقومان عندنا بموتات يورك ميدالية لإثيوبيا ماسكينية تشالو خلتنيا دعمو ميدالية عنينة بس بسيتوتشو نو بسيتوتشو خلتنيا درجاني زيادة أنا كاتشو سنتايوم ماسري 10 كيلومتر يرمي جاودتر بسوق زي برمي جاودتر ديبالو تريلك أوغراي متر كوتشلي دلسي كانان عيستوال نا يتران تناو ليلة عدي سيدا يميفتر عشان نفينت مدرك نوم يتوغنات أفنو يزي إثيوبيا يا سبورت أكاديمي لسراغو دابير كوبات جيزي بركات يالو إرمجاتو داداري وچن لمن متسمى لكثن بربات عم مني هالفتان يندونا مني هالاركامي يندونا نا أسلت أنيو چوم ياندان دوان يرمجان كسك أسياح چون نبر ميكتا تلوتن ساين ساي بوهن منغد يسون نتا چون انك أسك أسي جمر يقرات تاتالا چون جمر يأيو نبر لمن مرسيا سروح چون نبر تكرت بيسد بيت يبلت وطيت من ناقين يبتنا بعالم يا أولمبيك وددر ليم جمر لن ساتف يمنشل بيت يوددر مدرك اندمي خون يعني نباري ثملكات كوتنا تلانت ننجري يميداليا سنتر جوست إثيوبيا قبطة لج بزيه يرمجا وددر لي بسيتو تشو كينايوا إميلي نيكينيكوا نات عشان في مخون يشالتشو للايو تنانت مشتين برو يفصامي وردر يسيتو تش يسوسي متر مسانا كل نبرا نبوندو تشو نداشن نفن يميتا وسنو بسيتو تشو رقمو تلانتنا ميدالي وستقبتنا منم منكوا ماشن نفن شلم لومي مولتانا سوستانيا بموتاتياتنا كاكاكاكو سيمبو علما يواراتنيا فريوت غساسا مستانيا بموتات وردروان جارسال جيناس ميداليا مانيتشن الالبزيه ركات عندنا يوتاتشو كينا يوتوا باتريش چيب كوچ عندنا ندامن توتا كرمو يتاوكنا بري قمثنا ببارا بكنا يوتوم عدلن بأفريكا جواتاو چلاي بعالم شامبيون لي تشنف عليش تبلو قمت تسطوات هلتنيا خونانو ياتنا كاكاكشونا ندا تشنف دقمون كفاتيونا چبات تورا داري متايافي نات متايافي تولد كينيا ويتنات قن دقمو زي قناتوان كيرا لبحرين نو مترو تونا يتشي اثليتنات بدايمن دليك ورد دروش ليم بعالم شامبيون ليم يتشي كينيا ويت چيب كوچ ندا تشنف انكفاتيونا چالي چو صواب ما تنور باچو ورد دروش لي بسوس شي متر مسناكل ያለማን እንደምታቀናቀ አይን በርቀት ነው በልጣም ተሽነፎ መዝገባበትም ሰዓት እጅግ በጣም ፈጣን ሰዓት ነው ትላንትና ግን የገባችበት ሰዓት የዘገየ ሰዓት ተብሏል በሷ ደረጃ የሚገባበት ሰዓት አይደለም ግን ደግሞ አንድ ትልቅ ምክንያት ተቀምጧል ያለም ሻምፒዮን ላይ 8:58 ነበር የገባችው ትላንትና ግን 9:15 ነው የገባችውና ዘግይታለሽ ነው የተባለው ግን ያየሩ ሁኔታ ነው ለዚህ ትልቁ ምክንያት ተብሏል እነት ነው የኛ ማትሌቶች ሲናገሩ ነበር አየሩ በጣም ሞቃት ነው እና ለመሮጥ ጉልበት ይፈልጋል ትንፋሽ ይፈልጋል እና በጣም አስቸጋሪ ነው ያንን ተቋቁመን ነው ስንሮጥ የነበረው ሲሉ ሰምተናል እናም ያየሩ ሁኔታ ትልቅ እንቅፋት ሆኖባቸዋል ፈጣን ሰዓት እንዳያስመዘግቡ ያም ሆኖ ግን ሶስተኛ የወጣችው ሎሚ ሙለታ ጥሩ ሰዓት ነው ማስመዝገብ የቻለችው የግመሽ ማነው የ ማጣሪያ ጨዋታዎችም ነበሩ ትላንትና የተደረጉ በ1500 ሜትር ቦንዶችና በሴቶች ሶስቱም ሴቶች ሶስቱም ወንዶች በዚህ ማጣሪያ መጀመሪያ ማጣሪያ ውድድርን ማለፍ ችሏል ዛሬ ያ የ1500 ሜትር ሌላኛ ማጣሪያ የሚደረግ እንደሚሆን ነው የውድድር መርሃ ግብሩ ላይ የተመለከትኩ የምገኘው ናሃዊነሽ ኢሩት መሸሻ በሴቶቹ እና ወገኔ ዘነበ ኤርሚያስ ቦንዶቹ በዚህ 1500 ሜትር ላይ የሚወዳደሩ አትሌቶች ናቸው እንግዲህ ለፍጻሜ ለማለፍ ነው ዛሬ የሚወዳደሩት ከዛ በተጨማሪ የ10000 ሜትር የሴቶች ውድድር ይደረጋል የፍጻሜ ውድድር የሚከናወን ነው የሚሆነው በዚህ የሴቶቹ የ10000 ሜትር ውድድር ላይ የሚካፈሉት እንግዲህ አትሌቶች በኢትዮጵያ በኩል
ሶስት አትሌቶች እንደሆኑ እየተመለከትኩ ነው የሚገኘው እና በሩ ውዴ እና ቴካን እነዚህ አትሌቶች በ10 ሺህ ሜትር በሴቶቹ የሚወዳደሩ ይሆናል። ዛሬ ምሽት ላይ ነው ውድድሩ የሚከናወነው። ስለዚህ ቢያንስ ሜዳሊያ ውስጥ እንገባለን የሚል ተስፋ ማድረግ እንችላለን። በዚህ ውድድር ላይ ምሽት 3 ሰዓት ከ25 ላይ ነው የፍጻሜው የ10 ሺህ ሜትር የሴቶቹ የሚደረገው። የቦክስ ፍጻሜ ትላንትና ተደርጎ ነበር ሳልነገር እንዳላርፍ። በግማሽ ፍጻሜ ወደ ፍጻሜ ለማለፍ የተደረጉ ውድድሮች ነበሩ። በሴቶች በ52 ኪሎ ግራም የተወዳደረችው ቤተልሔም ገዛህኝ የዲሞክራቲክ ሪፐብሊክ ኮንጎዋን ሙዋምባ ኔቦን ባሳማኝ ሁኔታ በማሸነፍ ለፍጻሜ አልፋለች። ቢያንስ ሜዳሊያ ውስጥ እንደገባን ወይም ሜዳሊያ እንደምታገኝ እርግጠኛ መሆን ይቻላል። ወይ ወርቁን ወይ ብሩን ሜዳሊያ የምታገኝበት እድል አለ። ከዛ ውጪ በወንዶቹ ተመስገን ቃ ነው የተወዳደረው። ከሞሮኮ አልሩዝ ያሲን ጋር ተወዳድሮ ተሸንፏል። አልቀል ነው ለፍጻሜ ለማለፍ ግን እስከ ግማሽ ፍጻሜ ደርሷል። የነሐስ ሜዳሊያ የሚያገኝበት እድል ይኖራል ተመስገን። በሴቶቹ እንግዲህ ወርቁን ወይም ደግሞ ብሩን የምንገምት ይሆናል በቀጣይ በፍጻሜ ውድድር ላይ። እናም በዘንድሮ የ13ኛው የአፍሪካ ጨዋታዎች ላይ ጥሩ ውጤት ነው እየተመዘገበ የሚገኘው። እስካሁን ባለው የውድድር መርሃ ግብር 4 ወርቅ፣ 3 ብርና 1 ናስ ሜዳሊያ በአጠቃላይ 8 ሜዳሊያዎችን አግኝተናል። 2019 ላይ በተደረገው የመላ አፍሪካ ጨዋታ ወይም የአፍሪካ ጨዋታዎች አሁን ስሙ ተቀይሯል፣ 6 ወርቅ፣ 5 ብርና 12 የናስ ሜዳሊያዎችን በአጠቃላይ 23 ሜዳሊያ ያገኘንበት ውድድር እንደነበር የሚታወስ ነው። እርግጥ አብዛኞቹ ወርቆች የመጡት በአትሌቲክስ ነው። አንድ ወርቅ ግን የመጣው 2019 ላይ በቴኳንዶ ነበር። ዘንድሮ ግን ቴኳንዶ አልቀናንም ማለት ይቻላል። ከዛ በተጨማሪ በቴኳንዶ የናስ ሜዳሊያዎችንም ያገኘንበት ነው። በብር 5 ብሮችን በአጠቃላይ በአትሌቲክስ ውድድር ነው 2019 ላይ ያገኘነው። በቦክስ እንደዚሁ የናስ ሜዳሊያ አግኝተናል በ2019 የመላ አፍሪካ ጨዋታ ላይ። ዘንድሮ ከአትሌቲክስ ውጪ ሜዳሊያ ውስጥ የገባው የውድድር አይነት የሳይክል ውድድር ነው። ከ23 ዓመት በታች በነበረው ውድድር ላይ 1 የብር ሜዳሊያ ማግኘት ችለናል እና ዘንድሮ ከአትሌቲክስ ውድድር ውጪ የቦክስ ሜዳሊያ ውስጥ እንደምንገባ እርግጠኛ መሆን ይቻላል። ከዛ ውጪ ግን ባሉ ውድድሮች ላይ ሳይክል ነው እስካሁን የገባው። ቴኳንዶ ግን እንደ 2019 የቀናን አይመስልም። ይሄ እንግዲህ የአፍሪካ ጨዋታዎች ላይ ያለን የስካውኑ ውጤት ነው። የአውሮፓ የአውሮፓ ዋንጫ ማጣሪያ ጨዋታዎችን እንመልከት። እነማን ከማጋር ይገናኛሉ? ጀርመን ናት የምታስተናግደው። ክረምት ላይ ነው የጨዋታ የሚደረገው። ፖላንድ ከኤስቶኒያ፣ ዌልስ ከፊንላንድ ጨዋታዎቹ ዛሬ የሚደረጉ ናቸው። ቦስኒያ ከዩክሬን፣ እስራኤል ከአይስላንድ፣ ጆርጂያ ከሉክዘምበርግ እና ግሪክ ከካዛኪስታን የአውሮፓ ዋንጫ ማጣሪያ ጨዋታዎች ዛሬ የምሽት ላይ 4:45 ላይ የሚደረጉ ጨዋታዎች ናቸው። የወዳጅነት ጨዋታዎችን ስንመለከት ደግሞ ጣሊያን ከቬኔዙዌላ ዛሬ ጨዋታውን ታደርጋለች። እንዲሁም ደግሞ አንዶራ ከደቡብ አፍሪካ፣ ፖርቹጋል ከስዊድን ዘልጎ ዛሬ ፖርቹጋል በአምስት ላይ መመልከት ትችላላችሁ። ማልታ ከስሎቬኒያ፣ ቤላሩስ ከሞንቴኔግሮ ጨዋታዎችን ያደርጋሉ። ራሽያ ከሰርቢያ፣ ቆጵሮስ ከላቲቪያ ጨዋታዎቹ የሚደረጉ ናቸው። ከጣሊያን ከቬኔዙዌላ ጋር በሚያደርጉት ጨዋታ እንግዲህ በጣሊያን ብሔራዊ ቡድን ስብስብ ውስጥ አቼርቢ አንደኛው ተጫዋች እንደሆነ ይታወቃል። በተከላካይ ስፍራ የሚጫወት የኢንተር ሚላን የመሃል ተከላካይም ተጫዋች ነው። ይህ ተጫዋች ከናፖሊ ጨዋታ ጋር በተገናኘ የብራዚሉን የናፖሊ ተከላካይ ከዘረኝነት ጋር በተገናኘ ከቆዳ ቀለም ጋር በተገናኘ ቃላት ሰንዝሯል በሚል ውዝግብ ውስጥ እንደነበር የሚታወሰው እና በዛ ምክንያት ለጣሊያን ብሔራዊ ቡድን ይጫወታል ተብሎ ጥሪ ተደርጎለት ካምፕ ውስጥ ነበረ፣ ግን ከጣሊያን ብሔራዊ ቡድን ስብስብ ውጪ ወጥቷል። እና አቼርቢ አሁን ከጣሊያን ብሔራዊ ቡድን ስብስብ ጋር አይደለም ነው እየተባለ የሚገኘው። የሮማውን ተከላካይ ፔሌግሪኒን በሱ ቦታ ይተካሉ ነው እየተባለ የሚገኘው። ከዛ ውጪ የዓለም ዋንጫ የማጣሪያ ጨዋታዎችም እንደዚሁ የሚደረጉ ይሆናል። በኤዥያ አህጉር ጃፓን ከኮሪያ ከታይላንድ፣ የኤዥያ ዋንጫን ያሸነፈችው ካታር ከኩዌት
أستراليا كاليبان السعودية أرابيا كتاجيكستان نزيك كميدرغو يا ألمانيا ما تراجع أوتو بيجيا هجرات يميت بكو جو أتوشنا جو سما جو من هجرات ولنيا أديس أرلم بألمانيا ليسيج أوتو تملك تنا جو الناق ألونا لزانو ينزين هجرات جو أتوش مانسات يفلكوت ليرو تشاتشر مرجوش لما ملكت ياكل كدما بيجي يا ريتشارد لسا يا توتنهام الناي برازيلون يا هاسر دستامت يا فيت مسمار أتكين understate تناغرين برا يسون البونا دغاف بيد رجلي نورو بيوتي منوري ويميا ممكويتي غداي بتعمل طرات علينا تياكي وسط ليغا بيميشل بيت أكاد أمي سفينة بر بلو تناغرون برا كبيري بودن متاراتو بوحالانو إنن أستيت يتناغرو كري تجواتوش بسلايو مكنياتوشن ديبال يسون البونا ودكاتوست ميغاو بيت أكاد أميوش بيت أمي سفينة جو نا ريشارل سنم ان ديبال أكاد أميوست وركون دينا بر تناغروال بتلاي بالفاو أمت بالفاو أمتين برو يتجواتو وقتاي بكات جيبات عمد فونه برا بكلب درجة لمسالي كاتوتا نامغار برا وكويت هربا جواتو جنا درقو عرات قول بيتشان برا ياسكو درو إيه اللا عدكي راس متاتن من الواتم براس متامامنو وردو جواتا لما درق ميتشي قرو باتشو جيزيوش اندي بزو يرقنونا اندي بهال مدفو ونيتا وستانا برلاغرو لبرازيلم بتش عوطة باتشو جواتو جلو قول ماسكو تراكتوت ناك بيري بودن تري ركونا بر ندوم يزيت اللقو مقلج علي هوني ميتشلو يتجواتو مدفو سميتوست بسنا لبونا مقوداتوست اندال بدنب اندم ياساي ياسرقات او جيزي ماشينو كتبالة بوليفيانا مسلاند بونو تيتواشنو فبتي على منش عمات اري علي تانو يالك اسانة بريوتونا يا يالك سو سميت يزي مدفو جيزي ملكتنو نا بسنا لبونا مني هلندة تقودة يم ياساي ينو يميلو من رجوشن سن ملكتن بر سوراسوم يانن جيزي استاوسو تناغروالا نا كزا مدفو جيزي اندوتا በዙሪያ ያሉ ሰዎች የሰጡኝ የሰነ ልቦና ድጋፍ ትልቁን አስተዋጽኦ ያደርግ ነበር በቃ ተስፋ ወደ መቁረጥ ደርሼ ነበር ብሏል አይደለም ለመጫወት በህይወት ለመቆየት ለምን ነው መኖረው በየራሴን እስከመጠየቅ ደርሼ ነበር ነገር ግን በዙሪያ ያሉ ሰዎች እንደገና ራሴን መልሼ እንዳገኝ ትልቅ ድጋፍ አድርገውልኛል እና አይደለም በህይወት ስለመቆየት አሁን ጥሩ ተጫዋች ሆን ራሴን አሳምኜ ወደ ሜዳ ተመልሻለሁ ብሎ ተናግሯልና እነተም በዘንድሮ ከጉዳት በኋላ ከተወሰኑ ጉዳቶች በኋላ ሲመለስ በቶትናም 13 ጨዋታዎችን አድርጎ 9 ጎሎችን አስቆጥሯልና ጥሩ የሚባል አቋም ላይ ነው የሚገኘው ከዛ በተጨማሪ ለሀገሩ መጥራት ይችላል ይሄ ለተጫዋቾች በነገር ላይ የሚፈጥርባቸው ስሜት በጣም ትልቅ ነው ለብሔራዊ ቡድን መጥራትና ለመጥራት በተጫዋቾች ስነ ልቦና ላይ ራሱ የሚያሳድረው ጫና በጣም ትልቅ ነው ያው በእኛ ሀገር ብሔራዊ ቡድን ለመጫወት ተጫዋቾች ፍላጎት አጥቷል ሲባል እንሰማለን አይደል ያሳዝናል እንደዚህ አይነት ነገር መስማት ግን አሁን በስልልክ ለብሔራዊ ቡድን መጥራት የሚፈጥርባቸው ስሜት ምን ያህል ከፍ ያለ እንደሆነ ሀገራችንም ወከል ወከል ምን ያህል እንደሚጓጉ ና በትልቅ ደረጃ በእግር ኳስ ተጫዋችነት ህይወታቸው ትልቁ ቦታ አድርገው እንደሚቆጥሩት ከዚያ ስቴትም መረዳት እንችላለን ለማንኛውም ሪቻርልሰን ከመጥፎ ስሜት እንደወጣ ያደረገኝ በዙሪያ ያሉ ሰዎች የሰነ ልቦና ድጋፋቸው ነው ብሏል እና አሁን ጥሩ እየተጫወተ ነው የሚገኘው ሌላኛው ከሰነ ልቦና ድጋፍ ጋር በተገናኘ ስቴት የሰጠው ጆ ጎሜዝ ነው የ6 አመቱ እንግሊዛዊ ተከላካይ ጆ ጎሜዝ አሁን ላለበት ጥሩ አቋም የሰነኑ ቦና ድጋፍ ትልቁ መሳሪያ ሆኖኛል ብሎ ነው የተናገረው ይሄ እንግዲህ ልክ እንደ ሪቻርልሰን ጎል ባለማስቆጠሩ በብዙ ጨዋታዎች ላይ ከጎል አስቆጣሪነት በመራቁ የመጣ የራስ መተማመን መውረድ አልነበረ ወይ የመጥፎ ስሜት ውስጥ መግባት አልነበረ 2020 የአውሮፓ ዋንጫ ላይ ጆ ጎሜዝ በጉዳት ምክንያት ከሜዳ ከወጣ በኋላ ወደ ጨዋታ ለመመለስ ሚችልበት ሁኔታዎች ውስጥ አልነበረም ጉዳቱ በጣም ከፍተኛ ስለነበር የጉልበት ጉዳት ነበር የገጠመውና ከሜዳም የወጣው በአምቡላንስ ተጭኖ ነበር ወደ ሆስፒታል ቀጥታ ነው የተወሰደው ነቀዶት ገና ተደርጎለት ወደ ሜዳ እስኪመለስ ድረስ በራስ መተማመኔን አጥቼው ነበር ብሏልና በቃ ከዚህ በኋላ እግር ኳስ ስለመጫወት ማስማቆም አለብኝ ብዬ ለራሴ ሁላ ተናግሬ ነበር ብሏል ጆ ጎሜዝ ከጉዳቱ በጣም ከፍ ያለ መሆን የተነሳ ግን ያሰልጣኝ
كفل عبالات يكمنا بالمو يوش يدرقو لنية سلالبونا دقافكن ودميدان دمال لسادر كونيال يراسيين بكاتي ملشيون داقين تلك دقاف خونو نيال بنونو نيتنا قرو يهي ليفربول تجواش جو غوميز زندرو بليفربول ترو جيزيني ياسالفو كالو تجواش مكاكل عانتونو بلن متراتن شلالن بتالي نكلوب تجواشوش بتاقودو باچو بزي جيزي በተለያዩ ቦታዎች ላይ ያጫውቱት ነው የማል ተከላካይ አድርገው ያጫውቱታል የግራ ተከላካይ አድርገው ያጫውቱታል የቀኝ ተከላካይ አድርገው ያጫውቱታል ያማካይ ተከላካይ አድርገው ያጫውቱታል የግራና የቀኝ ተከላካይ ሆኖ ሲጫውቱ እንኳን በጨዋታ አንቅስቃሴ መሃል ልክ እንደ በሲቲ ፔፕ ጋርዲዮላ ስቶንስን ወደ መሃል አስገብቶ ከተከላካዮች ጋር ማነው ካማካይ ተከላካዮች ጋር እንዲጫውት እንደሚያደርገው ሁሉ በማካይ ስፍራ ያለውን የተጫዋቾች ቁጥር ለመብለጥ ወይም ብልጫ ለመውሰድ እንደሚያደርገው ሁሉ ጆጎሜዝም የቀኝ ተከላካይ ወይም ግራ ተከላካይ ሆኖ እየተጫውተ ወደ መሃል ካማካይ ተጫዋቾች ጋር እየገባ የመሃል ክፍሉን ቁጥር ብልጫ እንዲወስድ ያደርጋልና ዘንድሮ በጣም ምርጥ አቋም በብዙ ቦታዎች ላይ መጫወት የሚችል ብቃት እንዳለው ጭምር ያሳየነ የሚገኘው ግን የሚያሳዝነው ነገር ቢኒ ጎል አስቆጥሮ አያውቅም ጆጎሜዝና ሁሌም እመመኘው መቼ ነው ጎል ማስቆጥሩ ብዬ ነው ብሎ ተናግሩ አይደለ በጣም ያስመኛል የሱን ያክል በመቶዎች የሚቆጠር ጨዋታዎችን አድርጎ በሊቨርፑል ተከላካይ ስፍራ ላይ ጎል ያላስቆጠረ የለም ኢብራሂማ ኮናቴ እንኳን ትላንትና መጥቶ ጎል አስቆጥሯልና በጣም የሚያሳዝነው እሱ ነው በጆጎሜዝ ግን ወደ ጨዋታ መመለሱና በመርጣ አቋም ላይ መገኘቱ ተጫዋቹ በስነ ልቦና ከተጎዳበት ከዛ ጊዜ መመለሱን እና ለዛ ደግሞ ትልቁ የስነ ልቦና ድጋፍ አስተዋጽኦ እንዳደረገ ተናግሯል። የኒውካስል ዩናይትድን ጉዳይ ስናነሳ ሰቨን ቦትማን ከ6 ከ9 ወራት በጉዳት ምክንያት ይርቃል ተብሏል። ኤሲኤል ጉዳት ገጥሞታል ነው የተባለው። በማንቸስተር ሲቲ 2-0 በተሸነፈበት ጊዜ ነው እንግዲህ የኒውካስል የማል ተከላካይ ጉዳት የደረሰበት እና በእንቅርት ላይ ጆሮ ድግፍ ሆኖባቸዋል። ኤዲሃው አሁን ጫና በርትቶባቸዋል። ኒውካስል ጥሩ ጊዜን እያሳለፈ አይደለም የሚገኘው በፕሪሚየር ሊጉ እንደውም ሊሰናበቱ የሚችሉበት እድል አለ እየተባለ በሚገኝበት በዚህ ጊዜ የማል ተከላካቸው ተጎርቶባቸዋል። የበለጠ ጫናውን የሚያበረታ ጊዜ ነው ከፊታቸው የሚጠብቃቸው እየተባለ ነው የሚገኘው። ሆላንዳዊ የማል ተከላካይ እንግዲህ ለሀገሩ ሊጫወት ጥሪ ተደርጎለት ነበር ግን ከሀገሩ ብሔራዊ ቡድን ስብስብ ውጭ መሆኑም ታውቋል። ከዚህ ከጉዳት ጋር በተገናኘ ማንቸስተር ሲቲ ዋጥቂ ኤርሊንግ ሃላንድም ትላንትና ከኖርዌይ ብሔራዊ ቡድን ጓደኞቹ ጋር ለመምድ እየሰራ ነበር ግን ለመምዱን ሳይጨርስ ወጥቷል የተባለው። ምናልባት ጉዳት ሳይጋጥመው እንዳልቀረ መረጃዎች እየጠቆሙ ይገኛሉ። የአርሰናል ደጋፊዎች ምን አይነት ስሜት ይሰማቸዋል? ምክንያቱም በቀጣይ የሚገናኘው ከአርሰናል ጋር ነው። እንግዲህ ከቼክ ሪፐብሊክ ጋር ረጅነት ጨዋታቸውን ያደርጋሉ። በዛ ጨዋታ ላይ የማይገባ ከሆነ እርግጥም ተጎርቷል የሚል መረጃዎች የወጡት እውነትነት አላቸው ማለት ይቻላል።